ባሳለፍነው ሳምንት ከአንደኛ እስከ አራተኛ ክፍል መደበኛ ትምህርት መጀመሩ ይታወቃል። የኮሮና ወረርሽኝን ለመከላከል ከሚያስችል ዝግጅት ጋር በቀጣይ አጠቃላይ ትምህርትን ለመጀመር እንደታቀደም ትምህርት ሚኒስቴር አስታውቋል። እዚህ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የተወዳጁ ተመልካቾቻችን ተጨማሪ ማብራሪያዎችን ሊያደርሱን የትምህርት ሚኒስቴር ሚኒስትር ዴኤታ የሆኑት ሚሊዮን ማቴዎስ እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋር ቆያለሁ። ጤና ይስጥልን፣ እንኳን ደህና መጡ። እንግዲህ ቀደም ሲል እንዳልነው ትምህርቱ ተጀምሯል። አጀማመሩ እንደ የክልሎች የተለያየ መልኩ የሚተገበር ቢሆንም አጠቃላይ ሂደቱ ምን ይመስላል ከሚለውን ጀምር። መልካም። ያው ባለፈው ዓመት ኮሮና እንደተከሰተ በመንግስት ደረጃ ትምህርት እንዲዘጋ በመወሰኑ 26 ሚሊዮን የሚጠጉ ተማሪዎች ያው ትምህርት እንዲያቋርጡና በተለያዩ አግባቦች ትምህርት እንዲሰጥ ተደርጓል። አሁን ያን ለማስጀመር በሰፊው እንቅስቃሴ ሲደረግ ነው የቆየው። በፓርላማ ደረጃም እንዲሁም ደግሞ በመንግስት ደረጃም አቋም ተይዞ ትምህርት ማስጀመር እንደሚገባ ተግባብተን ሰፊ ስራዎችን እየሰራን ያለ ነው እና ትምህርትን ለማስጀመር ያው በኮሮና ውስጥ ሆነን ትምህርት የምናስጀምር በመሆኑ የጥንቃቄ ጉዳዮችን በሚመለከት ከጤና ጥበቃ ሚኒስቴር ጋር የእኛንም መዋቅርም የጤና ጥበቃ መዋቅርንም እስከ ታች ድረስ በጉዳዩ ላይ ግንዛቤ እንዲኖራቸው የማድረግ ስራ እንዲሁም ደግሞ በዚህ 3 ወር ውስጥ ወደ 74,000 የሚጠጉ ክፍሎችን የመጠገን ወይም አዲስ የመስራት ስራ በሰፊው የተሰራበትና ይሄ ትልቅ ስራ እንደሆነ፣ ምክንያቱም በአንድ ክፍል ውስጥ ከ25-30 ተማሪ ተቀምጦ እንዲማሩ ርቀታቸውን ጠብቆ መማር ስለሚገባቸው ጭምር ሰፊ ስራዎች ተሰርቷል። እንዲሁም ደግሞ ትምህርት ሚኒስቴር ወደ 1 ቢሊዮን የሚጠጋ ገንዘብ መድቦ 50 ሚሊዮን የሚጠጉ ማስኮችን ለተማሪዎች ለማቅረብ በሰፊው እንቅስቃሴ ሲደረግ ቆይቷል። እስካሁን ድረስ ወደ 24 ሚሊዮን የሚጠጉ ማስኮችን አቅርበናል። በዚህም ወደ 27 ሚሊዮን ተማሪ በአመቱ መዝግበን ለማስጀመር እንቅስቃሴ አድርገን 21 ሚሊዮን ተማሪ ተመዝግቧል። ከዚህ ውስጥ ደረጃ በደረጃ ወደ 8 ሚሊዮን የሚጠጉ ተማሪዎች አሁን ተመዝግበው ትምህርት እየተማሩ ነው የሚገኙትና 8-12 ክፍል ደግሞ ፈተናም ጭምር ባለፈው አመት ፈተና የሚፈተኑ ስለሆኑ የማካካሻ ስራ ተሰርቶ ፈተናም አንዳንድ ክልሎች ላይ ጀምረዋል። የተቀሩት ደግሞ 8 ክፍል ከታህሳስ 1 እስከ ታህሳስ መጨረሻ ባለ ጊዜ ውስጥ ተፈትኖ የሚያልቁ ነው የሚሆነው እና እነዚህን በተቀናጀ መልኩ የተሰሩ ያሉ ስራዎች ናቸው። ከዚህ በተጨማሪ ከ700 ሚሊዮን ብር በላይ ደግሞ በተለያየ ምክንያት ጉዳት ለደረሰባቸው አካባቢዎች ክልሎችን የመደገፍ ስራም ጭምር ተሰርቷል። እና በዚህ መልኩ እንቅስቃሴ እየተደረገ ነው ያለው። እስካሁን ላይ ትምህርት ያልተጀመረባቸው አካባቢዎች አሉ ወይ? ካሉስ በምን መልኩ ነው? እንግዲህ ባልተጀመረባቸው አካባቢዎች የታሰበው የታቀደው ነገር ምንድን ነው? ያው ትምህርት በሁሉም አካባቢ እንዲጀመር ለማድረግ ያው እንቅስቃሴዎች አሉ። መንግስት ግን ለማስከበር ባደረገው እንቅስቃሴ ያው ትግራይ ክልል አካባቢ ላይ ያለው ሁኔታ ሁላችንም የምናውቅ ነው። ዛም አካባቢ ትምህርት ለማስጀመር ከ700,000 በላይ ማስክ አዘጋጅተን ያለ ነው። ያን ብቻ አይደለም፣ 50 ሚሊዮን የሚጠጋ ተጨማሪ ደግሞ የተጎዱ መሰረተ ልማቶችንም ለመጠገን ጭምር ይዘናል። ያን ብቻ አይደለም፣ በአማራ ክልልም በአቆራባች አካባቢ ላይ እንዲሁ ህግ በማስከበር ስራ ላይ የተጎዱ ትምህርት ቤቶችን ለመጠገን በተለያዩ ምክንያቶችም የተጎዱ ትምህርት ቤቶችን ለመጠገንና ስራ ለማስጀመር ቅድም ያልኩትን ከማስክ አቅርቦት በተጨማሪ ከ700 ሚሊዮን ብር በላይ ድጋፍ ጭምር ማድረግ አለብን ብለን ነው እየሰራን ያለ ነው እና እነዚህን ስራዎች በማጠናከር ያልተጀመሩባቸው አካባቢዎችንም ጭምር ለማስጀመር ጥረቶች እየተደረጉ ነው ያሉት። የትምህርት ሚኒስትር ዴኤታ ሚሊዮን ማቴዎስ ጋር እናመሰግናለን ስለመጡ። አመሰግናለሁ።